ሽማግሌዎች ምን አለ ሰጠ ሽማግሌ ለሀገር ሲሰረቅ ነው ለቤት ደሞ ሲቻል ነው ለባት ይሰጥመ በጋር ቲፈርክም ሺዙኝ ወንተሱ ይንኩ ኢለማክ አላህ ይመካል ለከቆት ፈይ ሀቀዋል አንነግ ተሻነ ቢል አዛዛፉ ይነሳዛፉ አለበለዚያ ማን ማደጋ እንችልም ወዳው በሰከንድ ምስ ሰራው ሲያ አስር ቀን ለስራ አምስት ቀን እናምላለች ከሆነ ድገት የለም በቃኛ እኮ ኢትዮጵያዊት ጀግና ነን ግን ሙክናን ማረግ ሙክናን አላንቀለ ወላጅ ይናገር ወላጅ እንዳይናገር ፈልጌ ነበር እኔ ግን ወላጆች ይናገሩ የሚል ነገር መጥቶ ሁለት ሰው ተሰጥቶኛል ወላጆች እንዳይናገሩ ያልኩት ስሜታዊ ሆኜ ያው ስለፈራሁ ስለዚህ ሙስጠፋ ረዲ ሰይድ ረዲና ሙስጠፋ ወርቂቾ አንዳንድ ደቂቃን ሰጣቸዋለን የልጆቹን የቤተሰብን ሀሳብ እንዲገልጹ ወክለናቸው ነው ሰጥተውኛል ሙስጠፋ መጀመሪያ ይመጣና ከዛ ሰይድ መጥተው አንዳንድ ደቂቃ ሰጥተውቻል በክብር ጋር እንደተባለ ሙስጠፋ ተቸነባ ከወላጅነት ይባሻገር ወክየነታውን እንደተቋም አለ ማማኒ የጨይ በደማቸው ያለባቸው ሰዎች አገር አቀፍ የልማት ድርጅት ነው የመጣሁት በዚህ አጋጣሚ ስፖርትና ችግር ስፖርትና ሌሎችም ችግሮች ጋር የተያያዙ በመሆናቸው እንድናገር ድምጽ ስለተሰጠኝ ደስ ይለኛል ስድስት ልጆች አሉኝ ዩኒቨርሲቲ ልጅ አስተምራለሁ ስድስቱ ልጆች አልሐምዱሊላህ ከቫይረሱ ነፃ ናቸው በስልጤ ዞን የመጀመሪያው ቫይረሱ በደሚያለብኝ ብዬ የተናገርኩኝ ነኝ 1400 የሚሆኑ ኤችአይቪ ፖዚቲቭ የሆኑ አባላትን አፍርተን የተለያዩ ስራዎችን እየሰራን ነው በዚህ አጋጣሚ ወራቤ ዩኒቨርሲቲን ትልልቅ ድጋፎችን እያደረገልን ስለሆነ አጋራችን ነው እጅግ አድርገን እናመሰግናለን አሁን ከአመራርነት ያሉ ልጆች ጭምር ተማሪ በነበሩ ጊዜ በየትምህርት ቤቱ እየዞሩ ስለ ኤችአይቪ እናስተምር ነበርና ወደ ተባለው ቁም ነገር ስገባ ይሄኛው ፕሮጀክቶች በመምጣታቸው ወላጆች ትንሽም ቢሆን ትንሽ ተብሎ የሚጠቀስ ከሆነ ማለት ነው እርካታና ፎይታን አግኝቷል በርካታ ሱሶች ያሉበት አካባቢ ነው ልጆቹ ስፖርቱ ላይ በመዋላቸው ከበርካታ ሱሶች እንዲጠበቁ ተደርገዋል ብዙ ልጆች አቅማቸውን አውጥተው እንዲያሳዩ ሆኗል በተለያዩ አጋጣሚዎች የተለያዩ የወዳጅነት ጨዋታዎችን ሲያደርጉ በደንብ መረጃው ነበርና አስከብ እነሱ በአካል ሲሄዱ እኛ በመንፈስ እየሄድን በስልክ እያስጨነቅን ውጤቶችን እንሰማ ነበር ድሬዳዋ ሄደው የመሰረት ማን ማለት የሴቶች የኢትዮጵያ ሴቶች ብሔራዊ ቡድን አሰልጣና ከፍተኛ እውቅና ያለ ድሬዳዋ ከነማን ከታች አምጥታ አስከብ ከብሔራዊ ማነሶ ፕሪሚየር ሊግ ድረስ ያደረሰች ጎበዝ አሰልጣኝ ናት እሷ የምታሰለጥነው ፕሮጀክት 5-1 አሸንፈው የመጡበትን ውጤት የሰማንለት ፍለጋችን ከባድ ነበር ሆሳና ሄደው የተለያዩ አካባቢዎችን ሄደው ሲያሸንፉ እኛም ማብረን ሜዳ ላይ እየተጫወተን እንደነበር መንፈስ አስታውሳለሁና ልጃችን ከኛ ጋር ሆኖ የኛ ውስጥ ያለውን የፋስ ስሜት ማውጣት ይቻላል ስፖርተኞች እዚህ አሉ ምክንያቱም እኔ ወጣሁት ከዚህ ማህበረሰብ ነውና እኔን መሰል ልጆችን አወጣለሁ ብሎ በድፍረት በመምጣቱ ወላጆች ስም ባካቸው አንድ ጊዜ ለሳዳት ሞራል ምክንያቱም የኢትዮጵያ የእግር ኳስ ከፍታ በነበረበት የጋራዚያ ኮዘነን ነው የወጣቶች የዓለም ዋንጫ አርጀንቲና ለተደረገ ጊዜ ታስታውሳላችሁ ጋራዚያቶ ጋር በዛ ከዛ ቡድን ጋር አብሮ ሄዶ በዛ ቡድን የተፈጠረ ጋራዚያቶን ምን ያህል አሰልጣኝ እየሰለጠነ ወንድማችንን በማዕከላችን ተገኝቶ ልጆቻችንን እንዲይዝልን እድሉን በማግኘቱ የነበሩ ጫናዎችን ሁሉ ተቋቁሞ እዚህ የደረሰ በመሆኑ እኔ ታላቅ ታጋይ ነው ብዬ ነው የምለው በሰዓቱ የነበሩ ፈተናዎች በሰዓቱ የነበሩ ችግሮች ለማቋቋም ጫንካው ማለት ነው በመምጣቱ በጣም ነው ማመሰግነው ይህ በዚህ ቆማል ብዬ አይደለም ድጋፋችሁን ለመስጠት አጋርነታችሁን ለመግለጽ ከጎኑና ከጎናችን ሳዳት ማለት እኛ ነን በአሁን ሰዓት የእኛን ልጆችን የሚያሰለጥነው ከፍታችን የጋራ ነው እድገታችን ብልጽግናችን የጋራ ነው ይሄንን ከፍታችንን አብራችሁ ከጎናችን ወዳታች እንዳንጀራት ለትገፉ እንድታግዙን ለመጣችሁ አጋር አካሎቻችን በሙሉ ምስጋና ይወላጆችም አቀርባለሁ ጋሽ ከማለም
ሌሎችም በፌደራል የእግር ኳስ ስፖርት ፌደሬሽን መጣችሁ እኛን ለማየት በማከላችን ስለተገኛችሁ ወላጆች ስም በድጋሚ ምስጋናዬን እንደከፈከረልኝ አመሰግናለሁ። ምናልባት አፌን ሰጥተውት በስልጥኛ ነው አማርኛው ሊንተባተም ይችላል ለምን ቋንቋ የስልጥኛ ስለሆነ ማለት መጀመሪያ ሽማግሌ የሌለበት ወጣት ብቻ ወይንም ጎልማሳ ብቻ ቢሰባሰብ ሰብሳቢ አይኖረውም ይባክናል እና አልሐምዱሊላህ ጋሽ ከማል ወይንም ሳዳት የሚበላበት አቶ ገማሽ ጋሽ ከማልና ሳዳት ምግብ ያቁሙ ጾማቸው ነድሮ ወይን አካዳሚ ዚጋ ድረሱ ሲባል ውስጣችን ያመናል። ስልጤ ሰጪ ነው የሚባለውን ሲማበላሽብናል አይደለም እ ስለዚህ ጋሽ ከማልና በይበልጥ ይሄ ቃል ወጣት ነው ጋሽ ከማል የስልጤ ህዝብን አውፋ ልትሉት ይገባል። አውፎ በሉ ለአላህ ብላቸው በሉ። አዎ የዞን አመራራት የክልል እንደዚሁ የፌዴራል የተቋማት ፕሬዝዳንቶች ሙራኖች ለዚህ ነገር አንድ ሎግ 50 ሎግ ለአንድ ሰው ሸክም ነው 50 ሰው ጌት ነበር አይደል ስለዚህ መቀናጀቱ ያሳምረዋል እና አልሐምዱሊላህ ብቅ ብቅ እያሉ ነው እስካሁን ያው እንደሰማችሁት ለኔና ለበረካ ዩኒቨርሲቲው በሰጠው እንደማበረክትልኝ ቃል እንደገባ ሁሉ እኔ ዩኒቨርሲቲው መኪና አዞ ከክልል ውጭ እስከ ድሬዳዋ ድረስ ወሳና ክልል መኪናም ነዳጅ ሞልቶ ልጆች ከሳዳት እንትን ማርለው ይብዱን ይዞን እንትን እንደማረው ያቃሉ እኔ መብሬ ይያለው ሆስፒታሉ እና የዞንም ባህል ነስቦር በትብብር ማለት ነው። ግን እንደዚህ አይነቱ ትብብር ሊዳብር ይፈልጋል። ትላንትም የእንዳንዳንዳችን ከተወልደን ምን ሰራን ለሀገራችን ምን ሰራን ለኛ ለየራሳችን ለለበት እንደ ቤት እኮ ማንም ቆሎም በልቶ ያድራል። ግን ነገ የታሪክ ተወቃሽ እንዳንሆን እያንዳንዳችን ህልናችን ከህልናችን ወቀሳ ለመዳን መልካም ስራ መስራት መልካም እና መጀመሪያ አገራችን ሰላም አላርጋት አገራችን ጸጋ አላህ ያልብሳት የሚታገለውን ጀግና አላህ ይጠብቀው እኛን እናንተንም አላህ ይጠብቀን። መልካም ለሚሰራ ሁሉ ባህራ ባዱና መልካም ነገር ይጣማቸው። ሽማግሌው ለሰጠ ሽማግሌ ለሀገር ሲሰረቅ ነው ለቤት ደግሞ ሲቻል ነው ለባት ይሰርቅም በጋር ቲፈርክም ሺዙኝ ወንተስ እንኩ ኢለማክ አላህ ይመካ ለከቆት ፈይ ሀቀዋል አንደግ ተሻነ ቢል አዛዛፉ ይረዛዛፉ አለበለዚያ ማን ማደጋን ይችላል ወዳው በሰከንድ ምስ ሰራው ሲያ አስር ቀን ለስራ ምስ ቀን እና ማለት ከሆነ ይገተል መልካም ልጅ በመቃም በዘወል ደለ ሄደቀ ለባት ፈያሴ ለዲን ፈያሴ ሊንደ በቃኛ ኮይ ኢትዮጵያዊት ጀግናነን ግን ሙክናን ማረግ
ሙክናን አንጠለ